በመተከል ዞን በሽፍቶች ላይ የተወሰደ ካለው የህግ ማስከበር ምጃ ጎን ለጎን እርቅና አብሮነት ላይ ትኩረት ተደርጎ እየተሰራ መሆኑን በመንግስት የተቆቆመው የተቀናጀ ግብረ ኃይል አስታወቀ። ሩሲያ ለተቃዋሚ መሪው አሌክሲ ናቫሊ የተደረገውን የድጋፍ ሰልፍ አብረታቷል በሚል ምዕራባውያን ሀገራትን ወነጀለች። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት የአየር ትንቢያና የቢዝነስ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘላለም መሉ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ዜናውን እመራዋለሁ። ኢትዮጵያውያን ቀደምት የስልጣኔ አሻራዎችን ለአንድነትና አገራዊ ብልጽግና ሊጠቀሙባቸው እንደሚገባ የህዝብና የፌዴሬሽን ምክር ቤት አፈ ጉባኤዎች ተናገሩ። የህዝብ ተወካዮች የፌዴሬሽንና የክልል ምክር ቤቶች የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት የቀደምት ኢትዮጵያውያንን ጥበብና የስልጣኔ አሻራ መገንዘብ ያስችላልም ብለዋል። በመሆኑም ኢትዮጵያውያን አሁንም ታሪክ፣ እምነት፣ ባህልና ወጋቸውን በመጠበቅ ሀገር ለማሳደግ በሚደረገው ጥረት አንድነታቸውን እንዲያጠናክሩም ጠይቀዋል። በቅርቡ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአዲስ አበባና በተለያዩ የሀገሪቷ ክፍሎች እየተሰሩ ያሉ ፕሮጀክቶችን እንደ መልካም አጋጣሚ አንስተው ሁሉም ኢትዮጵያዊ ቅርሱን ለመንከባከብና ለማሳደግ ዝግጁ መሆን እንዳለበትም አስገንዝበዋል። በኮቪድ ወረርሽኝ ምክንያት ተቀዛቅዞ የነበረው የቱሪዝም ዘርፍ በማነቃቃት የወጡ መመሪያዎችን በመተግበር ለምጣኔ ሀብት ያለውን አስተዋጽኦ መጨመር እንደሚገባም ጠቅሰዋል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ በበኩላቸው የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ በእርግጥም የስልጣኔ ማማ ላይ እንደነበረች የሚያሳይ መሆኑንም ተናግረዋል። ምሁራን ህዝቦችን በሚያስተሳስሩና ሀገራዊ አንድነትን በሚያጠናክሩ ታሪካዊ ሂደቶች ላይ በማተኮር ለትውልድ ማስተላለፍ እንደሚጠበቅባቸውም መክረዋል። ኢዚያ ነው የዘገበው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጋምቤላ ክልል የሰብአዊ መብቶች ጥበቃ አፋጣኝ ትኩረት እንደሚሻ አስታወቀ። በተለይም በኦነግ ሸኔ አባላት ተጠርጥረው በጋምቤላ ከተማ ማረሚያ ቤት ከታህሳስ ወር መግቢያ ጀምሮ በእስር ላይ የሚገኙ ሁለት የ11ና የ12 ዓመት ህፃናት ወንዶች እንዲሁም አንድ የ14 ዓመት ህፃን ሴት በአፋጣኝ ከእስር እንዲለቀቁ አሳስቦ በተጠርጣሪዎች ህፃናት ወንዶች ላይ ከፍተኛ ድብደባ ያደረሱ የጸጥታ አባላት ላይ አፋጣኝ ምርመራ በማካሄድ ተገቢው እርምጃ እንዲወሰድ ጠይቋል። በተጨማሪም ህወሓትን በገንዘብና በተለያዩ መንገድ ይረዳሉ፣ በክልሉ ውስጥ በህዝብ መካከል ግጭት የመቀስቀስ ዓላማ ይዘው ተንቀሳቅሰዋል በሚል ምክንያት ከጥቅምት 25 ቀን 2013 ዓ ም ጀምሮ 90 ተጠርጣሪዎች ላይ በፌዴራል ፖሊስም ሆነ በክልሉ ፖሊስ በኩል የተጀመረ የወንጀል ምርመራ ሂደት አለመኖሩ በመገለጹ ኮሚሽኑ ይህንን አሳሳቢ ጉዳይ ለሚመለከታቸው የክልሉ ኃላፊዎች አሳውቆ በተጠርጣሪዎች ላይ በአፋጣኝ ምርመራ እንዲጀምርና የዋስትና መብታቸው ተጠብቆ ከእስር እንዲለቀቁ አሳስቦ የነበረ ቢሆንም ይህ ሪፖርት እስከወጣበት ጊዜ ድረስ በእስር ላይ የሚገኙ መሆናቸው ታውቋል ብሏል። በአጠቃላይ የእስረኞች አያያዝ መሻሻልና የተቃዋሚ ፖለቲካ ፓርቲዎች በነፃነት የመንቀሳቀስ መብት መረጋገጥ ይገባል ብሏል ኮሚሽኑ ባወጣው መግለጫ። በመተከል ዞን በሽፍቶች ላይ የተወሰደ ካለው የህግ ማስከበር እርምጃ ጎን ለጎን እርቅና አብሮነት ላይ ትኩረት ተደርጎ እየተሰራ መሆኑን በመንግስት የተቋቋመው የተቀናጀ ግብረ ኃይል አስታወቀ። በዞኑ ከተፈቀደላቸው የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ እንደማይፈቀድም ግብረ ኃይሉ አስታውቋል። የግብረ ኃይሉ የጸጥታና ህግ ማስከበር ስራ የሚመሩት ሌተናል ጄኔራል አስራት ዲኔሮ በበኩላቸው ህብረተሰቡ በየአካባቢው ያሉ ወንጀለኞችን ለጸጥታ አካላት አሳልፎ በመስጠት የሚጠበቅበትን ሚና እንዲወጣም ጥሪ አቅርበዋል። በንጹሐን ዜጎች ላይ ጥቃት ለመፈጸም የሚንቀሳቀሱ አካላት ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥልም አረጋግጠዋል። ሌተናል ጄኔራል አስራት ዲኔሮ ይህንን ክልከላ ተላልፎ የተገኘ ማንኛውም ግለሰብ ሆነ ቡድን ላይ እርምጃ እንደሚወሰድም ነው ያስጠነቀቁት። የአካባቢው ሰላም ለማስጠበቅና ወንጀለኞችን ለመቆጣጠር ሲባል የተቀመጠው የሰዓት እላፊ ገደብ በአግባቡ መከበር እንዳለበትም አሳስበዋል። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪና የግብረ ኃይሉ ማህበራዊ ዘርፍ አስተባባሪ አቶ ተስፋዬ በልጅጌ እንዳሉት
ግብረ ኃይሉ ከሚወስደው የህግ ማስከበር ምጃ ጎን ለጎን እርቅና አብሮነት ላይ ትኩረት አድርጎ እየሰራ ነው ብለዋል። በዞኑ የተለያዩ አካባቢዎች እየተካሄዱ ያሉ ህዝባዊ ውይይቶች ጥሩ ውጤት እየተገኘባቸው መሆኑን ተገልጿል። ለቦማ ጋምቤላ የብዝሃ ህይወት ጥበቃ ፕሮጀክት የ4.4 ሚሊዮን ዶላር ድጋፍ ስምምነት ተፈረመ። የአውሮፓ ህብረት ለደቡብ ሱዳን ኢትዮጵያ ድንበር ተሻጋሪ የአካባቢ ጥበቃ ፕሮጀክት ለሆነው የቦማ ጋምቤላ የብዝሃ ህይወት ጥበቃ ፕሮጀክት የ4.4 ሚሊዮን ዶላር ድጋፍ ለማድረግ መስማማቱን የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገልጸዋል። የድጋፍ ስምምነቱ በጅቡቲ የአውሮፓ ህብረት ልዑክ አምባሳደር ኦሃራ ጋር መፈራረማቸውን ዶክተር ወርቅነህ ገበየሁ አስታውቀዋል። ኢጋድ በብዝሃ ህይወት አስተዳደርና የማህበረሰብ ህይወት ላይ አዎንታዊ ተጽዕኖ ለማምጣት እየሰራ መሆኑን ነው ዋና ጸሐፊው የገለጹት። በሀገር ደረጃ ለ2013 እና 14 የምርት ዘመን በግብአትነት የሚውል ከ18 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለማቅረብ እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። ዘርፉን ለማዘመንና ምርታማነትን ለማሳደግ በቴክኖሎጂ የመደገፍና ግብአት የማሟላት ተግባር እየተከናወነ መሆኑን ሚኒስትር ዴኤታ ወይዘሮ አይናለም ንጉሴ ገልጸዋል። የአፈር ማዳበሪያውን ያለ ምንም መስተጓጎል በወቅቱ ለአርሶ አደሩ ደርሶ ጥቅም ላይ እንደሚውልም በተቀናጀ አግባብ እየተሰራ እንደሚገኝም ሚኒስትር ዴኤታዋ አስታውቀዋል። ለዚህም መሳካት ሁሉም ባለድርሻ አካላት በተሰጣቸው ኃላፊነት ልክ ተግባሩን እንዲወጡም ጥሪ አቅርበዋል። ውድ የፕራይም ሚዲያ ቤተሰቦች ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ፣ በኮቪድ-19 ምክንያት የቦትስዋና ፕሬዝዳንት ጽህፈት ቤት ከዛሬ ጀምሮ ለሁለት ቀናት ይዘጋል ተባለ። ባሳለፍነው ሳምንት የቦትስዋና ፕሬዝዳንት ሞጎግዊሲ ማሲሲ የኮቪድ-19 ምርመራ ተደርጎላቸው ከቫይረሱ ነፃ መሆናቸው ተረጋግጦ ነበር። ይሁን እንጂ በፕሬዝዳንቱ ጽህፈት ቤት በተደረገ ምርመራ ብዙ ሰዎች በሽታው መያዛቸው ተረጋግጧል። በዚህም የሀገሪቱ መንግስት ቃል አቀባይ እንድሪው ሴሲኒ ለቢቢሲ እንደተናገሩት ዛሬን ጨምሮ ለሁለት ቀናት ሰራተኞቹ በቤታቸው ሆነው እንዲሰሩ መንግስት አዟል። የቦትስዋና ጎረቤት የሆነችው ደቡብ አፍሪካ አዲሱ የኮቪድ-19 ዝርያ በመባባሱ በቦትስዋናም የወረርሽኙ ስጋት አይሏል። በሌላ ዜና የአሜሪካ ፕሬዝዳንት ጆ ባይደን ከደቡብ አፍሪካ ወደ አሜሪካ የሚደረጉ ጉዞዎችን ሊያስቆሙ ይችላሉ የተባለ ነው። በተመሳሳይም ፈረንሳይም በወረርሽኙ ምክንያት ለሶስተኛ ጊዜ በሯን ልትዘጋ እንደምትችልም እየተዘገበ ነው። ሞዛምቢክ ሳይክሎን ኤሎይዝ የተባለው አውሎ ንፋስ ባስከተለው የጎርፍ አደጋ ተመታች። በመካከለኛው የሞዛምቢክ ክፍል በሰዓት 160 ኪሎ ሜትር ፍጥነት ባለው አውሎ ንፋስ ያስከተለው የጎርፍ አደጋ የአራት ሰዎችን ህይወት ሲቀጥፍ 160 ሺህ የሚሆኑ ዜጎች ደግሞ ተጠቂ ማድረጉ ተገልጿል። አደጋው የደረሰባት የሞዛምቢክ ሁለተኛ ከተማ ቤራ 500 ሺህ ነዋሪዎች የሚኖሩባት ናትም ተብሏል። በአደጋው 1 ሺህ የሚሆኑ ቤቶች ሙሉ በሙሉ መውደማቸው ሲነገር 3 ሺህ ገደማ የሚሆኑት በእጅጉ መጎዳታቸውን የሀገሪቱ የአደጋዎች መከላከልና ምላሽ ኤጀንሲ አስታውቋል። ኤጀንሲው የጉዳቱን አጠቃላይ መጠንና የተጎጂዎችን ቁጥር በመለየት እርዳታ የማቅረብ ስራ እየሰራ መሆኑንም ጨምሮ ገልጿል። አደጋውን ያስከተለው የሳይክሎን አውሎ ነፋስ በቀጣይ ወደ ዚምባብዌ ሰሜን ደቡብ አፍሪካ ክፍል እንደሚሻገር መተንበዩን የዘገበው ቢቢሲ ነው። እስራኤል በተባበሩት አረብ ኤሚሬቶች ኤምባሲዋን ከፈተች። ባለፈው የፈረንጆቹ ዓመት በሀገራቱ መካከል የተፈረመውን ዲፕሎማሲያዊ ግንኙነትን የማደስ ስምምነት ተከትሎ እስራኤል ኤምባሲዋን በዩኤኢ ስለመክፈቷ አስታውቃለች። የኤምባሲው መከፈት እስራኤል በአረቡ ዓለም በተለይም በቅርቡ ስምምነት ከተፈራረመቻቸው አራት ሀገራት ጋር ለሚኖራት ዲፕሎማሲያዊ እንቅስቃሴ አዲስ እርምጃ ነውም ተብሏል። የእስራኤል የውጭ ጉዳይ ሚኒስቴር መግለጫ እንዳመለከተው የኤምባሲው አጠቃላይ የሁለትዮሽ ግንኙነት ስራዎችን በተጨማሪ የሀገራቱን የትምህርት፣ የግሉን ዘርፍ፣ የሚዲያ ትብብሮችን ለማስፋት ይሰራልም ተብሏል። ኤምባሲው ስራውን በጊዜያዊ ጽህፈት ቤት እንደሚጀምርና ተልእኮውንም አንጋፋ የእስራኤል ዲፕሎማቶች እንደሚመሩት ተዘግቧል። ዘገባው የሲጂቲኤን ነው።
ሩሲያ ለተቃዋሚው መሪ አሌክሲ ናቫሊ የተደረገውን የድጋፍ ሰልፍ አብረታቷል በሚል ምራባያን ሀገራትን ወነጀለች። የፕሬዝዳንት ፑቲን ቀንደኛ ተቃዋሚ የሆነው ናቫሊ ከሳምንት በፊት ወደ ሩሲያ ሲመለስ መታሰሩን ተከትሎ ባሳለፍነው ቅዳሜ መቶ በሚሆኑ የሩሲያ ከተሞች ተቃውሞ ተጠርቶ ነበር። በዋና ከተማ ሞስኮ የነበረው ሰልፍ በ10 ዓመታት ውስጥ ታይቶ የማይታወቅ ነውም ተብሎለታል። በዚህም በ10 ሺዎች የሚቆጠሩ ደጋፊዎቹ ወደ ሰልፉ የጸጥታ አካላትን ጥሰው ለመግባት ሲሞክሩ 3500 የሚሆኑት መታሰራቸውም ተነግሯል። ይሁንና የፑቲን ቃል አቀባይ ጉዳዩን አስተባብሏል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በጉዳዩ ላይ ህብረቱ የሚኖረው ምላሽ አስመልክቶ መምከራቸውም ተሰምቷል። ሩሲያ ግን ዩኬ በሚገኘው ኤምባሲዋ በኩል ውከቱን ምዕራባውያን ሀገራት በተደራጀ መልኩ በኤምባሲዎቻቸው አማካኝነት ያስተባበሩት ጭምር ነው ስትል በውስጥ ጉዳዩ ላይ ጣልቃ መግባታቸውን ጠቅሳ ወንጅላለች። ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ የፕራይም ዝግጅቶች ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘላለም መሉ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ዜናውን መራው። ጤና ይስጥልኝ።